ደርሚራቻ የድብሉቅ ወረዳ ነዋሪ እንዱም አርብቶ አደር ነች። የበልግና ክረምት ዝናብ መዘግየት በከብቶቿ ላይ ብዙ ጉዳት ማድረሱን ትገልጻለች። ቦኒ ዋንጉዶኑ ራንጋ ይራ ይህ በጋ ብዙ ጎርቶናል። እንደምታየው አሁን የምታየን በሬን ደግፈን ነው በወሳሳ የምናነሳው። አሁን ሳር ስለሌለን ጭድና ሌሎች መኖዎችን አፈላልገን ነው የምናበላቸው። በወሳሳ እያነሳናቸው እያለን የወለዱም አሉ። አሁንም ጥጆቹ ቤት ውስጥ አስቀምጠን ነው ግደሮቹ የተገኘውን እንዲበሉ ከልጆች ጋር ልከናቸዋል። ጥጆቹን ደግሞ ውሃ በስኳር በጥብጠን ነው የምናጠጣቸው። ደርሚ 80 የሚሆኑ ከብቶች አሏት። ለነዚህ ሁሉ መኖ መግዛት አቅም የለንም ትላለች። እስካሁን ከትላልቆቹ የሞቱብን የሉም። ነገር ግን 8 ጥጆች ሞቶብናል። አንድ ከኋላዬ የምታየውን በሬና 3 ላሞች ደግሞ ስለደከሙ በወሳሳ ነው የምናነሳቸው። አቶ ኡላ ሌላ የድብሉቅ ወረዳ ነዋሪ ናቸው። አቡማ ነግድ እንዳኩም ንትቀቡት ወመከና ከከንፋን ወምስላ ልማኑ ፊፋ በደላ አንብተን ሶካሪፋ አንብተታን ሁሉም የከብቶቹን ህይወት ለማትረፍ ያለውን ሸጦ መኖ እየገዛ ነው ያለው። ለቤተሰቡ ከሚያወጣው ቀንሶ እንጂ ሌላ የገቢ ምንጭ ኖሮት አይደለም። ቀርሲን እንደሚቀብሉ ቢን እንጀር ቀርሲን እንጀር አቶ ኡላ በአከባቢው ድርቅ ጉዳት ማድረስ ከጀመረ ቢሰነብትም ለአርብቶ አደሩ ድጋፍ አልተደረገም ሲሉ ተናግረዋል። ከድብሉቅ 40 ኪሎ ሜትር ከቦረና ዞን ዋና ከተማ ያበለው በ100 ኪሎ ሜትር ርቀት ላይ በሚትገኘው ድሬ ወረዳ ተመሳሳይ ክስተት ይስተዋልባታል። አቶ ቃለኬ የድሬ ወረዳ ሀዶር ሰመሮ ቀብሌ ነዋሪ ናቸው። ሙኩቹፍ ጎጎጋ ጅራ ሙኩ ጀልቦቆታን ካባል ቀብንጅሩ ሁሉም ዛፍ እየደረቀ ነው። በህይወት ያሉ ከብቶችም እየደከሙ ነው። ሰዎችም በምግብ እጥረት እየተጎዱ ናቸው። አሁን የደከሙትን ከብቶች በወሳሳ ነው የምናነሳቸው። በዚህ ድርቅ ሞተው ያልቁብናል የሚል ስጋት አለን። ሆሪናሞ ኢንዱ ኢናፉጅ እንደሰዳቀም ይጨቻ የፌደራል የአደጋ ስጋት ስራ አመራር ኮሚሽን በድርቅ ለተጎዱ የቦረና ዞን ነዋሪዎች የምግብ ድጋፍ ያቀረበ መሆኑን አስታውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለአሜሪካ ድምጽ እንደገለጹት ለድርቁ ተጎጂዎች ካለፈው አመት ጀምሮ ልዩ ልዩ የምግብ ነክ ድጋፎች መቅረብ መጀመራቸውን ሰኞ ዕለት ለአሜሪካ ድምጽ ገልጸዋል። የፌድሪ አደጋ ስጋት አመራር ኮሚሽን ኢሚዲየትሊ ይሄ ነገር እንደተሰማ 1740 ኩንታል አልሚ ምግብ ነው እኛ ሐሙስ ለተላክ ነው። ከዛ በኋላ ደግሞ ከአርብ ጀምሮ ስንዴ፣ ሮዝ ዱቄት እንዲሁም አልሚ ምግብ በድምሩ 27900 ኩንታል እህል ተልኳል። እህል ስንል ስንዴው 12400 ኩንታል በላይ ነው። ሩዝ ከ6000 ኩንታል በላይ ነው። ዱቄት ከ6000 ኩንታል በላይ ነው። አልሚ ምግቡ ደግሞ ከ3500 ኩንታል በላይ ነው። ችግሩን ለመቋቋም የሚያስችል የመጀመሪያ ጥረት ነው ማለት ይቻላል። ሆኖም የድሬ ወረዳ ነዋሪው አቶ ኡቃ ለምግብ እጥረት ለተጋለጡት ለከብቶችም ደግሞ የመኖ ድጋፍ አለመቅረቡንም አክለው ተናግረዋል። አቶ ኩናቦሩ ሌላ የድሬ ወረዳ ነዋሪ ናቸው። በጋውን ተከትሎ የተከሰተው የውሃ እጥረት ሌላኛው ችግር ነው ይላሉ። አራደ ጋርደ ቡቲና ሚንዱዋ አራዩ ቢሳኑ ለፊንጅረ አሁንም በውሃ እጥረት የሰው ህይወት ሊያልፍ ይችላል። አካባቢያችን ውሃ የለም። ከብቶቻችን ውሃ ያገኙም። ውሃ ለማግኘት ረጅም ርቀት ስለሚሄዱ በመንገድ ላይ ይጎዳሉ። አሁን ተስፋችን አልቋል። ከእግዚአብሔር ብቻ ነው እየተጠባበቅን ያለ ነው። ገርና መተርሳው ማቷም እንጂሩቹ የዱብሉቅ እንዲሁም የድሬ ወረዳ አስተዳደር ኃላፊዎች ድርቁ ከበረታ ወዲህ በድምሩ ከ1000 በላይ ከብቶች መሞታቸውን አረጋግጠዋል። አቶ ጉራቻ ጃተኒ የዱብሉቅ ወረዳ አደጋና ዝግጅነት ቢሮ ኃላፊ ናቸው። ቦቲ ጎዲና ቦቲ ላምክሬፈኔ ራፍሳ ቢሻኒ ጀልቀምኔ ሁለት የውሃ ማመላለሻ ታንከሮችን በመከራየት ውሃ በማቅረብ ላይ ነን። በዚህም ከ400000 ሜትር ኪዩብ በላይ ውሃ አቅርበናል። ለምግብ እጥረት የተጋለጡትን አረጋውያንን ደግሞ በተቻለ መጠን እየረዳን ነው። አቶ ጉራቻ ለከብቶች የመኖ አቅርቦት ማድረስ ከወረዳው አስተዳደር አቅም በላይ ነው ካሉ በኋላ አሁንም አስፈላጊ እርምጃ ካልተወሰደ የከብቶች ሞት ሊቀጥል ይችላል ብለዋል። አቶ ንጋቱ ካሳ የድሬ ወረዳ የብልጽግና ጽህፈት ቤት ኃላፊ ናቸው። በድሬ አሁንም ከ550 በላይ ከብቶች መሞታቸውን 2000 በላይ ደግሞ በሞት አፋፍ ላይ ናቸው ብለዋል። ረኮንኩሪ ታክስ ፎርስ ዳኒ ገባስ እንደም ጂቶኮን ድረት ረኮንኩራ ከነዱ በከሚያ ኩሬፉ ካሴ ዴቪነች የተተማን ዴቪው ደደቡን ሰዓት ያታው ይህ ችግር ከአንድ ወር በፊት ነበር ለተቋቋመው ግብረ ኃይል የተገለጸው።
ነገር ግን ወዲያው በቂ ምላሽ አልተሰጠውም። በኋላ ላይ በሴፍቲ ኔት በኩል ትንሽ ድጋፍ ቀርቦ ነበር። ያንድ ሻሻል እየጠየቀ ነው። አሁን በተሽከርካሪዎች ውሃ ሳርም መቅረብ እየጀመረ ነው። ነገር ግን ስጋታችን ይህ ድጋፍ በፍጥነት ካልቀረበ ከሞቱት ይልቅ ሊሞቱ ያሉ ከብቶች ቁጥር የሚበልጥ ነው። አቶ ንጋቱ በዞኑ አንዳንድ አካባቢዎች አሁን ዝናብ ቢዘንብም በበጋ መርዘም የተጎዱት ከብቶችና አርብቶ አደሮች ለማንሰራራት ጊዜ ስለሚወስድ መንግስት በቂ ትኩረት መስጠት አለበት ብለዋል። የቦረና ዞን አስተዳደር በስካውኑ ከ9000 በላይ ከብቶች ማለቃቸውን እንዲሁም ከ17000 በላይ ከብቶች በሞት አፋፍ ላይ ናቸው ሲል ገልጸው እንደየወረዳው ጉዳት ድጋፍ ማቅረብ መጀመሩንም ገልጿል። የኦሮሚያ ክልሉ አደጋ ስጋት ኮሚሽን ምክትል ኮሚሽነር አቶ ገረሞ ሊቃ ድርቅ የከፋ ጉዳት ሳያስከትል ለመከላከል እንዲቻል የክልሉ መንግስት 30 ሚሊዮን ብር መመደቡን መግለጻቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ለአሜሪካ ድምጽ ገልሞ ዳዊት ከቦረና ዞን ድሬ ወረዳ።